ሰላም ሰላም የኔ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በቤት ሽያጭ ተከስቻለሁኝ። ቤቶችን እንደምሸጥ ታውቃላችሁ። ከመኪና በተጨማሪ ቤቶችን፣ ሪል ስቴቶች፣ ጂፕላስ ዋን፣ ጂፕላስ ቱ እንዲሁም ደግሞ ቪላ ቤቶችንም ጽድት ጽድት ያሉ ካርታ ያላቸው ህጋዊ የሆኑ በህጋዊ መንገድ የሚያልቅ ማለት ነው፣ በካሽ የሚገዛ በባንክ አንሸጥም፣ ወይም ደግሞ በባንክ እኔ አላስተናግድም። ምክንያቱም ሻጮች በባንክ በጣም ፕሮሰስ ይበዛዋል፣ ስለዚህ አንፈልግም ስላሉ በዛ የተነሳ በባንክ አንሸጥም ማለት ነው። አሁን እንግዲህ ቪዲዮውን በመከታተል አብራችሁኝ ከቆያችሁ በደንብ አስረዳችኋለሁኝ። የቤቶቹን ዋጋ ተመጣጣኝ ዋጋ ነው። ከአምስት ሚሊየን ነጥብ አምስት አካባቢ ጀምሮ ወደ ላይ ያሉ እንዲሁም ደግሞ ካሬያቸው ከአንድ መቶ አምስት በላይ ያለ ቤቶችን ነው ይዤላችሁ የመጣሁት ማለት ነው። ቪዲዮውን ላይክ በማለት ጀምሩ። ከዛ በሚቀጥል ደግሞ ለቤቴ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። ዛሬ በእርግጠኝነት አሁን ማምሻዬን በዚህ ቪዲዮ አስር ኬ ገባለውኝ፣ አስር ሺህ ማለት ነው። እንግዲህ በጣም ነው የማመሰግነው። በጣም ደስ ብሎኛል ከእናንተ ጋር ሆኜ ሰብስክራይብ እያደገ እናንተ ደግሞ አፕሪሼት እያረጋችሁኝ ወደፊት እንዲሄድ ስላረጋችሁኝ በጣም ነው የማመሰግነው። ወደ ቪዲዮ እንሄዳለን። የምትፈልጉትን አይነት ቤት በትዕዛዝ እናንተ ባዘዛችሁኝ መሰረት በማሳየት ቤት እንዲኖራችሁ ፈልጋለሁ ማለት ነው። ቆይታችሁን ከኔ ጋር አድርጉ። ይሄ የምትመለከቱት በጣም የሚያምር ቤት ቪላ ቤት ነው። እንግዲህ በሩን ይዛ ልትገባ ነው። ይህ የሚገኘው ይሄ ቤት የሚገኘው ሲኤምሲ አትሌስ ሰፈር 150 ካሬ ነው በካርታ ማለት ነው። በይዞታ ደግሞ 200 ካሬ ይባላል። ዋጋ 9 ሚሊዮን ብር ነው። ድርድርም አለው። ነገር ግን በባንክ አይፈልጉም። ከፊትም ተናግሬ ያለውኝ በባንክ የምትፈልጉ ሰዎች ያላችሁ፣ ምሳሌ ከውጭ ሆናችሁ በዲያስፖራ አካውንት በዶላር ከባንክ ጋር እያይዛችሁ ባንኩ ፕሮሰሱን እስከሚጨርስ ሁለት ወር ሶስት ወር በጣም ያንዛዛባችኋል። እነሱ ደግሞ ገንዘብ ከፍለው ገንዘቡን ማን ነው ሸጠው ገንዘቡን ለመጠቀም ስለሚፈልጉ ይህንን ማድረግ አይፈልጉም ማለት ነው። እንግዲህ ውስጡን እንደምታዩት ጽድት ያለ ቆንጆ ቤት አድርጎ የተሰራ ሰው የሚኖርበት ነው። ቁም ሳጥኑ ነው ይሄ። ሳሎን በሳሎን ገብታለች። ከዛ ሽንት ቤቱ ራሱ ከቁም ሳጥኑ ጋር የተያያዘ ነው እና በጣም ደስ የሚል አይነት ነው ቤቱ አሰራሩ ማለት ነው። ኦኬ፣ ወደ ላላኛው ክፍል እየሄዱ ነው። ይሄኛውም አንድ ክፍል ነው። ወደ ሶስት መኝታ ቤት፣ ሁለት ሻወር እንዲሁም ኪችን ሳሎን ያለው ቤት ነው። አነስ አነስ ያሉ ቆንጆ ቆንጆ ክፍሎች አሉት። ግቢ አለው፣ በረንዳ አለው። በጣም ደስ የሚል አካባቢ ነው። ጸጥ ያለ ለመኖሪያ የሚሆን አካባቢ ነው። እና የምትፈልጉ ሰዎች ይህንን ቤት አገናኛችኋለሁ ማለት ነው። ዋጋውም በጣም ተመጣጣኝ የሚባል ዋጋ ነው። እስከ 8.5 ሊሸጡት ይችላሉ። ይሄ ኪችኑ ነው። ኦኬ፣ ኮሊደር አለው። ይሄ ደግሞ የእንትን ስቶራክ ነገር ነው። ያው ሰራተኛ ካለ ወይ ሰራተኛ ቤት ይሆናል። ሽንት ቤት አለ እዛው ኪችኑ አካባቢ እንደምታዩት። ከውጭ ደግሞ በረንዳ አለው። ሽንት ቤቱ ከበረንዳው ጋር የተያያዘ ነው። ውሃ ማሞቂያ አለ። በጣም ቆንጆ አድርጎ የተሰራ ዘመናዊ ቪላ ቤት ነው እና ይሄንን ቪላ
የምትፈልጉ ዋጋው 9 ሚሊዮን ነው። ደግሜ እናገራለሁኝ 9 ሚሊዮን ነው። እስከ 8.5 ይሸጣል ብዬ አስባለሁ። ድርድር አለው። ቀጥታ ካሽ የምትከፍሉ ሰዎች ጽድት ያለ ቤት ካርታ ያለው ነው ውሰዱ ትላለሁ። ኦኬ፣ በአስቸኳይ የሚሸጥ ቤት አለ። አድራሻ አዲስ አበባ ኮካ ጀርባ ነው። 234 ካሬ ነው። ዋጋው 10 ሚሊዮን ይባላል። ድርድር አለው። እስከ 9.5 ያልቃል። ይሄ ቤት ደግሞ ትንሽ ቆየት ያለ የድሮ ቤት አይነት ነው። ነገር ግን ከፊት ለፊቱ ከጀርባው ብዙ የሚያሰራ ቦታ አለ። ይህንን ቤት የምትፈልጉ እንደዚሁ ማውራት ትችላላችሁ ከኔ ጋር ማለት ነው። ይህም የሽያጭ ኮንዶሚኒየም ነው። አሁን ደግሞ ቦታ ቦሌ አራብሳ ኮንዶሚኒየም ነው። ባለ ሶስት መኝታ ቤት ነው። ሶስት መኝታ፣ ሁለት መኝታ ቤት ቁም ሳጥን የተገጠመለት ነው። አንድ ኪችን ካቢኔት የተገጠመለት፣ አንድ ባኞ ቤት፣ ውሃ ማሞቂያ ያለው፣ የመንግስት እዳ የለውም፣ ካርታ ያለው፣ 5 ዓመት ሞልቶታል ማለት ነው። ስም መዞር የሚችል ዋጋ 4,150,000 ብር ይባላል። ድርድር አለው ማለት ነው። ስለዚህ እስከ 4.1 ያልቃል ብዬ አስባለሁ። እንደምታዩት ጽድት ተደርጎ የዘመናዊ ኮንዶሚኒየሞች ቤት ተደርጎ የተሰራ ነው። ይህንንም የምትፈልጉ እንግዲህ እንዳያችሁት ውስጡ ራሱ ጽድት ተደርጎ ካቢኔዎቹ በጣም የሚያማምሩ የኪችን ካቢኔዎቹ ማለት ነው ጽድት ተደርገው የተሰሩ ዘመናዊ ኮንዶሚኒየም ቤት ነው። እንደዚሁ መኝታ ቤቶቹ ሳሎኑ በጣም አሪፍ ተደርጎ ሁሉም ነገር ጽድት ተደርጎ የተሰራ ዘመናዊ ኮንዶሚኒየም ቤት ነው። ስለዚህ ይህንን ደግሞ የምትፈልጉ መታችሁ መውሰድ ትችላላችሁ ማለት ነው። እንግዲህ ቤቱን እንዲታዩት ነው፣ እዩት። ሽንት ቤቱ ራሱ አሰራሩን ተመልከቱት። በጣም ዘመናዊ ተደርጎ በአሁኑ ሰዓት የተሰራ ነው። በእኛ ማለት በድሮ ከ5 ዓመት ከ6 ዓመት በፊት የሚሰሩ ኮንዶሚኒየሞች በጣም ነበረ የሚያስጠሉት እና ቆንጆ ተደርጎ የተሰራ በዘመናዊ መልክ የተሰራ ውሃ ማሞቂያ ያለው ነው። የምትፈልጉ መግዛት ትችላላችሁ። እሺ፣ አሁን ደግሞ ጂፕላስቱ ነው የምናስተዋውቃችሁ ማለት ነው። አስቸኳይ የሚሸጥ ጂፕላስቱ ቤት በጣም በማይታመን ዋጋ በጥሩ ማቴሪያል የተሰራ ነው። ለገጣፎ ቦታው ማለት ነው፣ ለገጣፎ ነው። 140 ካሬ ነው። ሁለት ሰፊ ሳሎን አለው። 5 መኝታ ቤት፣ 3 መጸዳጃ ቤትም አለው። ሁለት ኦፕን ኪችን አለው። አንድ የሰራተኛ ክፍል አለው። አንድ ኪችን፣ አንድ ላውንደሪ ክፍል፣ አንድ ስቶር፣ አንድ የሰራተኛ የሻወር ቤት። ዋጋ 11 ሚሊዮን ነው። ድርድር የለውም ማለት ነው። በነገራችን ላይ ይሄ ለገጣፎ በኦሮሚያ ክልል የሚገኝ ነው በብዛት። አሁን በፊት ያቀረብኩላችሁ እንዳለ አዲስ አበባ ክልል ውስጥ የሚገኙ ወይም በአዲስ አበባ ከተማ የሚገኙ ናቸው። አሁን ደግሞ ኦሮሚያ ክልል ገባ ብዬ ለገጣፎ የሚገኝ አንድ የጂፕላስቱ ማስታወቂያ ነው እየሰራሁላችሁ። 11 ሚሊዮን ይባላል። የምትፈልጉ ኦሮሚያ ክልልም ቢሆን ችግር የለውም የምትሉ ሰዎች ካላችሁ ለገጣፎ በጣም የለማች ሀገር ሆናለች አሁን ላይ የአዲስ አበባ ዙሪያ ስለሆነች። ይህም ጂፕላስቱ እንግዲህ ጽድት ተደርጎ በዘመናዊ መልክ የተሰራ በጣም የሚያምር ቤት ነው። ይሄንን የምትፈልጉ ወደ እኔ መምጣት ትችላላችሁ። ስልኬን ከታች ዲስክሪፕሽን ቦክስ ላይ አስቀምጣለሁ። መታችሁ መግዛት ትችላላችሁ ማለት ነው። የሚሸጥ ቤት ዓለም ባንክ አልፋ አካባቢ በካርታ 150 ካሬ፣ በይዞታ 200 ካሬ፣ ዋጋው 12 ሚሊየን ድርድር አለው ማለት ነው። ይህንንም የምትፈልጉ ይህን ይመስላል። ከውጭ እንደምታዩት ቪላ ቤቱ ማለት ነው። የምትፈልጉትን መውሰድ ትችላላችሁ። አሁን አንድ ብቻ ከዚህ በኋላ ጨምርና ወደ ማጠናቀቂያው ሄዳለው ማለት ነው።
ኦኬ፣ ሎሚ ሜዳ የሚገኝ 105 ካሬ ዋጋው 6.3 ሚሊየን የተወሰነ ድርድር አለው። ይህን የምትፈልጉ ማግኘት ትችላላችሁ ማለት ነው። ቤቴል 105 ካሬ ዋጋው 7.2 ሚሊየን የተወሰነ ድርድር አለው። ይህንንም የምትፈልጉ ከውጭ እንደዚህ ይመስላል ይዞታው የቤቱ መምጣት ትችላላችሁ ማለት ነው። እሺ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት እነዚህን ይመስላሉ። ከነዚህ ውስጥ የምትፈልጉት አይነት ቤት ካያችሁ ውሸት የለውም፣ ሁሉም እውነት ነው። አንዳንዶቻችሁ ውሸት ቀዳዳ ምናምን እያላችሁ የምትሰድቡኝ ያላችሁ፣ እኔ ውሸት አላወራም። በየትኛውም በፔጄ ላይ የምለቀው ነገ እኔ ኃላፊነቱን የምወስድበት ወይም ደግሞ ተጠያቂነትን የምወስድበት እቃ መሆን አለበት ብዬ ስለማምን ሁሉም ነገር እውነት ነው። ስለዚህ የምትፈልጉትን መርጣችሁ ይሄንን እኔ ተመችቶኛል ቤት መግዛት እፈልጋለሁኝ ብላችሁ በውስጥ ስትመጡ ይሄንን ቤት የምታገኙበት ስልክ ቁጥር ነው የምሰጣችሁ። ከዛ በኋላ ከገዢው ጋር ከተስማማችሁ በኋላ 2% የኮሚሽን ለእኔ ትከፍላላችሁ ማለት ነው። ሌሎች እቃዎች፣ ማሽነሪዎች፣ የተለያዩ ነገሮች፣ የመኪና ኪራዮች በነፃ አስተዋውቅላችኋለሁ፣ አከራይላችኋለሁ። ነገር ግን የመኪናና የቤት በኮሚሽን ነው የምሰራው። ስለዚህ እናንተ እንትን ማለት ትችላላችሁ ማለት ነው። እና እናንተ በውስጥ መታችሁ ይሄ ማለት ከሁሉም ባይሆን በተወሰነ መልኩ ማግኘት አለብኝ ብዬ ስለማስብ ነው። ስለዚህ የኮሚሽን ሂሳብ ትከፍላላችሁ ተስማምታችሁ ከገዛችሁ በኋላ ማለት ነው። እና ይህን ቪዲዮ ላይክ አድርጉ፣ እንዲሁም ቤተሰብ ያልሆናችሁ ቤተሰብ ሁኑ። ለዛሬ የነበረ ቆይታ ይሄን ይመስላል። ባይ ባይ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ባይ ባይ።